ሰላም ጠና አስጥልን የተወደዳችሁና የተከበራችሁ ውደኛ ቲዩብ ተከታታዮቻችን ከኛ ቲዩብ የሰዓቱን ዜናዎች ዘን ቀርበናል። በዛሬ አባይት ዜናዎቻችን መካከል መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ስለመተከል አማራዎች ጠንከር ያለ ውሳኔ ስለማስተላለፋቸው ታየ ደንዳ አይሞቀኝም አይበርደኝም ማለታቸውና የአብን ሊቀመንበር ከጠቅላይ ሚኒስትሩ ጎን ስለመቆማቸው እንዲሁም ፕሮፌሰር ያቆብ አርሳኖ ሱዳንን ማስጠንቀቃቸውን ወደ እናንተ የምናደርስ ይሆናል። ዜናዎቹን ወደ እናንተ በማድረሱ አብሪያቸው የመቆየው እኔ ወንድም ነው አድማስ ነኝ። ተከታተሉን ዘንድ በደጋሚ አክብሮት ግብዣችን ነው። ቀዳሚ ወደ አደረግነው የዜና ርዕሰ ጉዳያችን እናምራ። ከመተከል ተፈናቃዮች የተመለመሉ ሚሊሻዎች እንዲደራጁ መወሰኑን አቶ ደመቀ መኮንን ገለጹ። ከመተከል ከተፈናቀሉ ህብረተሰብ ክፍሎች የተመለመሉ ሚሊሻዎችን በማደራጀት ማብረሰቡን በዘላቂነት ከጥቃት መከላከል የሚያስችል አደረጃጀት እንዲፈጠር መወሰኑን መከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። አቶ ደመቀ ይህንን ያሉት ከመተከል የተፈናቀሉና በቻግኒ ራንች በተባለ መጠለያ ጣቢያ ከተጠለሉ ተጎጂዎች ጋር ውይይት ባደረጉበት ወቅት ነው። ያካባቢውን ሰላም በማረጋጋት ተፈናቃዮችን ወደ ቀያቸው የመመለስና ከማህበረሰቡ ጋር እርቅ የማካሄድ ስራ እንደሚሰራ መናገራቸው ተገልጿል። መተከል ንጹሃን ዜጎች ዘርን መሰረት በማድረግ በአማራነታቸውና በአገው አማራነታቸው ሲጨፈጨፉበት የከረሙት ቦታ ነው። ከመተከል ጭፍጨፋውን ሸሽተው መጠለያ ካምፖች የሚገኙት ማህበረሰቦችም በከፋ ረሃብና የጤና ችግር መዳረጋቸው የሚዘነጋ አይደለም። ለተፈናቃይ ዜጎች አሁንም አስቸኳይ እርዳታ እንደሚያስፈልግ ተረጋግጧል። በቀድሞ ጎጃም ክፍለ ሀገር መተከል አውራጃ ተወልደ ያደጉት ያሁን የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሁን ላይ በመተከል በአማራና ገውች ላይ እየደረሰ ያለው ጭፍጨፋ አሰቃቂና ምድራዊ ሲኦል መሆኑን በአጽንኦት ተናግረዋል። ሱዳን አሁን የያዘችው አቋም የሱዳንን ብሔራዊ ጥቅም የሚጎዳ ነው ሲሉ ፕሮፌሰር ያቆብ አርሳኖ ተናገሩ። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህርና የአባይ ውሃ ጉዳይ ተመራማሪ ፕሮፌሰር ያቆብ አርሳኖ ሱዳን ወደ ኢትዮጵያ ድንበር በኃይል በመዝለቅ ምንጊዜም ቢሆን የሚቆጫትን ስህተት መስራቷን ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ አንስተዋል። የሱዳን መሪዎች የአካባቢውን ሰላም፣ ልማትና ጸጥታ በሚጎዳ መንገድ መራመድ የመጀመሪያቸው አይደለም። አሁን ግን እጅግ በጣም ተለዋዋጭ በሆነና ለሱዳን ሕዝብ በማይጠቅም አካባቢውን ወደ ውዝግብ በሚወስድ መንገድ ውስጥ መግባቱን አመልክተዋል። በህዳሴ ግድብ ጉዳይ ላይ ሱዳን ወጥ የሆነ አቋም እንደሌላት አቋማ በየጊዜው የሚለዋወጥ መሆኑን የጠቆሙት ፕሮፌሰሩ አሁን እየሄደችበት ያለው መንገድና ያዘችው አቋም የሱዳን ብሔራዊ ጥቅም የሚጎዳ ዘላቂ ጥቅሟንም የሚያሳጣ እንደሆነም አስታውቀዋል። ኢትዮጵያ ሱዳን አሁን ከያዘችው አቋም እንደምትመለስ ተስፋ ታደርጋለች ያሉት ፕሮፌሰሩ ካልተመለሰች ደግሞ ጥቅሟን ሳታስነካ ሱዳን ውሳኔዋን እስክታስተካከል ድረስ የራሷን ዳር ድንበር አስከብራ በግዛቷ ውስጥ የሚገኘውን ብሔራዊ ጥቅሟን ታስከብራለችም ብለዋል። ኢትዮጵያን የማዳከም ቋሚ ስትራቴጂ ይዘው የሚንቀሳቀሱ ኃይሎች እንዳሉ ኢትዮጵያ ጠንቅቃ ታውቃለች ያሉት ፕሮፌሰሩ ሱዳንም የእነዚህን ኃይሎች መሳሪያውና ብዙ ጊዜ እንደማትዘልቅ ያመለከቱት ፕሮፌሰር ያቆብ የሱዳንን ብሔራዊ ጥቅም የሚያስከብርና ሱዳንን የሚያስከብር አስተዳደር እንደሚመጣ ተስፋ እናደርጋለን ሲሉ ገልጸዋል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ፕሮፌሰር በለጠ ሞላ በኢትዮጵያና በሱዳን መካከል ስለተፈጠረው አለመግባባት ጠንከር ያለ አቋማቸውን አስተላለፉ። የአብኑ ሊቀመንበር ፕሮፌሰር በለጠ ሞላ የሱዳንና የኢትዮጵያ ግጭት መፍታት የሚቻለው የሀገርን ጥቅምና ክብር ባገናዘበ መልኩ በሚደረግ ዲፕሎማሲያዊ ውይይት ብቻ ነው ሲሉ ተናግረዋል። ከሱዳን ጋር የተፈጠረውን የድንበር ውዝግብ እልባት ለማበጀት መንግስት የሀገር ሉዓላዊነትንና ጥቅምን ከግምት ውስጥ ባገናዘበ መልኩ የጀመረውን የዲፕሎማሲ ጥረት አጠናክሮ ማስቀጠል እንዳለበት የገለጹት ረዳት ፕሮፌሰር በለጠት ሱዳን በአሁኑ ወቅት ወደ ኢትዮጵያ ድንበር የመከላከያ ኃይሏን ከማስጠጋቷ በላይ በርካታ የኢትዮጵያ ግዛቶችን የራሴ ግዛት ነው በሚል ተቆጣጥራለች። ከዚህ በተጨማሪም ንብረት የመዝረፍና ዜጎቹን የማፈናቀል ተግባር መፈጸሟን የጠቆሙት ረዳት ፕሮፌሰር በለጠ ሞላ ይህም ሁለቱ ሀገራት ላለፉት 100 ዓመታት ሲገለገሉበት የነበረውን ስምምነት የጣሰ መሆኑን አመልክተዋል። ሱዳን በወታደራዊና ሲቪል መንግስት መካከል የተቃረኑ ሀሳቦችን ይዛ የተናጠች መሆኗን ጠቁመው የወታደር ክንፍ ውስጣዊ ችግሮችን ወደ ውጭ በማድረግና ትኩረት ለማስቀየስ ብሎም በሀገሪቱ ውስጥ ያለውን የስልጣን ሽኩቻ ለማደላደል ከኢትዮጵያ ጋር በሚያዋስነው አካባቢ ድንበር ጥሶ መግባቱንና በድንበር አካባቢ ጦር ማስፈሩን አስታውቀዋል።
አብን በሀገር ሉዓላዊነትና አንድነት እንዲሁም የድንበር ጉዳዮች አጥብቆ የሚያምንና የሚታገል ድርጅት መሆኑ ይታወቃል። አብን በሀገር ሉዓላዊነትና አንድነት ላይ ቀደም ብሎ በወሰዳቸው ሐሳቦች በበርካቶች ዘንድ ምስጋናን ያተረፈ ድርጅት መሆኑ ማይዘነጋም። በብልጽግና ፓርቲ የኦሮሚያ ቅርንጫፍ ከፍተኛ ባለስልጣን የሆኑት አቶ ታዬ ደንዳ በማህበራዊ ትስስር ገጻቸው ጠንከር ያለ መልእክት አስተላልፈዋል። አቶ ታዬ በማህበራዊ ትስስር ገጻቸው ያስተላለፉትን መልእክት ወደ እናንተ እንዲህ እናደርስ ይሆናል። አቶ ታዬ ሲጀምሩ ስለኔ አንዳንድ ነገሮች በማለት ሐሳባቸውን ጀምረዋል። አለመተዋወቅ ወደ ተሳሳተ ግምት ይወስዳል። ሚዛናዊ ለመሆን መተዋወቅ ጠቃሚ ይመስለኛል። በርካታ ወገኖች አስተያየት ከማባከን ወይም የባከኑ አስተያየቶችን ከመሰንዘር ያድናል ይላል። አንዳንዴ በጽሑፎች ላይ ማንነቴንና ሚናዬን ያላገናዘበ ብኩን አስተያየት ይሰነዝራል። ገሚሱ ለምን ስራ አንስተ ወሬ ታበዛለህ ይለኛል። ከፊሉ ደግሞ በጭብጨባ ሊደልለኝ ወይም በጸያፍ ስድብ ሊያሸማቅቀኝ ይከጅላል። ተጽፎ የተሰጠውን ይለጥፋል የሚል ወሬም ይሰማል። አንዳንዱ ታዞ ይጽፋል ይላል። በማያውቁት የሚቸገሩትን ከእንግልት ለመገላገል ትንሽ ማለት ጊዜው ይመስላል ይላል አቶ ታዬ ደንዳ። ስሜ ከላይ ስላለ መጥቀስ አያስፈልገኝም ያሉት አቶ ታዬ ደንዳ ግን ከህሊናዬ ሌላ ዳኛ የሌለኝ እንደ ልቡ ነኝ ይላሉ። ጭብጨባ ምንም ቢበዛ አያሞቀኝ፣ ሚሊየን ነቀፌታም አያሸማቅቀኝ። በገባኝ ልክ ለሰው ልጆችና በአጠቃላይና ለኢትዮጵያውያን ደግሞ በተለይ መልካሙን ሁሉ የሚመኝ ብልጽግና ፓርቲ አባል ነኝ። በእኩልነት በነጻነትና በወንድማማችነት ከልብ ያምናለሁ። በወንድማማች ማዕቀፍ ውስጥ ግን ለኢትዮጵያና ለኢትዮጵያውያን ሲበዛ ወገንተኛ ነኝ ይላሉ አቶ ታዬ ደንዳ በጽሑፋቸው። ብልጽግናን የተቀላቀልኩት ለይስሙላ ወይም ለፖለቲካ ደላላነት አይደለም። በራዩና በሴቱ በትክክል አመኜ በመደመር መንገድ የኢትዮጵያን ክብርና ሁሉ አቀፍ ብልጽግና ለማረጋገጥ ነው። አሁን በኦሮሚያ ቅርንጫፍ የአንድ ብልጽግና የህዝብ ግንኙነት ክፍል ኃላፊ ነኝ። ሶስት ግልጽ ስራዎችም አሉኝ ይላሉ አቶ ታዬ ደንዳ። አንደኛው የፓርቲን ፍልስፍና ራይ፣ ተልእኮ፣ ሴት፣ ፕሮግራም፣ ስትራቴጂና እቅድ በጽሑፍ ወይም በንግግር ለህዝብ ማስተዋወቅ ነው። ብልጽግና በአጭር በመካከለኛና በረጅም ጊዜ ምን፣ ለምን፣ በምንና እንዴት እንደሚሰራ ግልጽ አለው። ሁለተኛው ስራዬ ደግሞ ግብረ መልሶችን በመቀበል ብዥታ የፈጠሩ ጉዳዮችን ማጥራት ነው። ዜጎች አውቀው ብልጽግናን እንዲደግፉ ግንዛቤ ለመፍጠር እሰራለሁ ይላሉ አቶ ታዬም። በሶስተኛው ፓርቲን ከፕሮፓጋንዳ ጥቃት መከላከል ነው። ከየትኛውም አቅጣጫ በፓርቲ ላይ የሚነዛውን የሐሰት ፕሮፓጋንዳ በምክንያት አጋልጣለሁ ይላሉ አቶ ታዬም። የመንግስት ባለስልጣን አይደለሁም። ህዝብ ገና አልመረጠኝም። ብልጽግና ፓርቲ ለሀገርና ለህዝብ ይጠቅማል በማለት ያስቀመጠውን ፕሮግራም በነጻ ፈቃድ ያምኜ የምከተል አንድ አባል ነኝ። ደግሞ እኔ ብልጽግና ስሆን ብልጽግና ግን እኔን አይደለም። ፓርቲ ሐሳብና ተቋም ስለሆነ ከግለሰቦች በፊትና በኋላም ሊኖር ይችላል። ፈጣሪ ኢትዮጵያን ይባርክ ይላል የአቶ ታዬ ደንዳ ሐሳብ። የተወደዳችሁና የተከበራችሁ ውድ የኛ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁ ዜናዎች እኒህን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረሱ አብሬያችሁ የነበርኩት እኔ ወንድምነው አድማስ ነኝ። የእኛ ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ ወቅታዊ ታማኝና አስፈላጊ መረጃ ይደርሶታል። በያላችሁበት ሰናይ